ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የካቲት 7 2015 ዓ ም የረፋድ ዜናዎችን ይዘናላችሁ ቀርበናል በዚህ የረፋድ ዜናችንም የኢትዮጵያ ሰብዊ ጉባኤ ሰመጉ ቢሮ ውስጥ ለምርመራ የምጠቀምበት ላፕቶፕ ኮምፒውተር ተዘርፏል ስለማለቱ ነግራችኋለን ከአማራ ክልል ጎጃም ጎንደር ወሎ ሸዋ የመሳሰሉ አካባቢዎች ወደ አዲስ አበባ የሚመጡ ሁሉም መንገደኞች ወደ መዲናዋ እንዳይገቡ ስለመከልከላቸው የምንላችሁ ነገር አለን በቤተክርስቲያኗ ጉዳይ ስለታሰሩት የቅዱስ ምእመናን የፍርድ ቤት ሎም እንነግራቸዋለን የቅዱስ ሲኖዶሱ ዋና ጸሐፊ ብፁ አቡነ ጴጥሮስ ከመንግስት ጋር ያደረጉት ስምምነት ስጋት ውስጥ ስለመግባቱ ተናግረዋል ስለ ህገወጡ ሲኖዶስም ያሉት ነገር አለ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል የሯ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑ ቤተሰብዩ ነው የሰብአዊ መብት ጥሰት ምርመራዎችን የያዘ ላፕቶፕ እንደተሰረቀበት ኢሰመጎ አስታወቅም የኢትዮጵያ ሰብአዊ መብቶች ጉባኤ በአዲስ አበባ የከፈትኩት አዲስ የምርመራ ቢሮ የካይት አራት ላይ በሌሊት ማነታቸው ባልታወቁ ሰዎች ተሰብሮ የክፍል ኃላፊው ላፕቶፕ ኮምፒውተር ተወስዷል ሲል ትናንት በወጣው መግለጫ አስታውቋል ቢሮ ውስጥ ሌሎች ላፕቶፖች ሳይወሰዱ ጅምር የሰብአዊ መብት ጥሰት ምርመራዎችን የያዘው የኃላፊው ላፕቶፕ ብቻ ተለይቶ መወሰዱ የቢሮ ሰበራው የተጠናና ብርበራ የሚመስል ድርጊት መሆኑን ይሰመጉ ገልጿል ኢሰመጉ መንግስት በተቋሙ ና በሰባዊ ላይ የደረሱ ያሉ ጫናዎችና ና ማስፈራሪያዎችን በአስቸኳይ እንዲያስቁምና ጥበቃና የግ ከለላ እንዲሰጥን በወጣው መግለጫ ጠይቋል የአማራ ክልል መንገደኞች ወደ አዲስ አበባ እንዳይገቡ መታገዱ እንደቀጠለ ነው ካለፈው ሐሙስ ጀምሮ ከአማራ ክልል በደጀን አቅጣጫ ወደ አዲስ አበባ የሚጓዙ ተሳፋሪዎች የኦሮሚያ ክልል የጸጥታ ሰዎች ከሰሜን ሸዋ ዞን ጓዝዮን ከተማ እንደሚመልሷቸው ተናግረዋል ገንዘብ የሌላቸውና የታመሙ ተጓዦች በቤተ ክርስቲያናትና በመስጊዶች ተጠልለው ህብረተሰቡ ምግብ እያቀረበላቸው መሆኑንም ተናግረዋል ከሶስት ቀናት በፊት ከጎንደር ህዝብ ጭኖ ወደ አዲስ አበባ ሲሄድ ከቀኑ አምስት ሰዓት ሲሆን በኦሮሚያ ክልል ጓዝዮን ከተማ ላይ በጸጥታ ይሎች ከጫኑ ህዝብ ጋር እንዲመለሱ ተደርገው አሁን አማራ ክልል ደጀን ከተማ መኪናቸውን ማቆማቸውን አንድ የህዝብ ትራንስፖርት አሽከርካሪ ተናግረዋል በርካታ ለህክምና የሚሄዱ አቅመ ደካሞች ገንዘባቸው ያለቀባቸው ሰዎች በቤተ ክርስቲያንና በመስጊዶች ተጠልለው ይገኛሉ ብዙ ሰው ነው እየተጉላለ ያለው ምክንያቱም አዲስ አበባ ብቻ ለመግባት ተዘጋጅቶ ገንዘብ ሳይዝ የሚወጥ ሰዋለ የአልጋም ሆነ የምግብ ያለያዘ ሰዋለ አዛውንቶች አሉ አሮጊቶች አሉ ጥሮች አሉ ማንኛውም ሰው ከመነሳቱ በፊት ባይንቀሳቀስ ጥሩ ነበር ጉዞ ከጀመርክ በኋላ ተመለሱ መባል ግን አግባብ አይደለም የሚጉላላ ብዙ ሰው አለ ታሳቢ ቢደረግ ጥሩ ነው ብለዋል አሽከርካሪው ከባህር ዳር ወደ አዲስ አበባ ሲጓዙ በኦሮሚያ ክልል የጸጥታ ኃይሎች እንደተመለሱና አሁን ደጀን ከተማ እንዳሉ የሚናገሩት ሌላው ተጓዥ አሁን በችግር ላይ እንደሆኑ የተመለሱበትን ምክንያት ቢጠየቁም እንዳልተነገራቸው ብዙ ለከፍተኛ ህክምና የተላኩ ሰዎች የተቸገሩ መሆኑን አመልክተዋል ለባህላዊ ና ዘመናዊ ህክምና ወደ አዲስ አበባ የሄዱ ከነበሩ ሰዎች መካከል ሁለቱ በተፈጠረው ችግር ምክንያት ደጀን ላይ መቀመጥ መምጣታቸውን ያስረዳሉ ከታማሚዎች አንዱ ለጸበል ህክምና ወደ ሶደሬ እየተጓዘ እንደነበር አመልክቶ ሆኖም መንገድ በመከልከሉ ምክንያት ደጀን ከተማ ውስጥ በቅዱስ ጊዮርጊስ ቤተ ክርስቲያን ተጠልሎ እንደሚገኝ ገልጿል ሌላዋ ከሀረር ወደ አማራ ክልል ጸበል ቆይታ ወደ ጥቁር አንበሳ ሆስፒታል የካንሰር ህክምናዋን ለመከታተል ብትፈልግም ከመንገድ እንደተመለሰች ተናግራለች በቤተ በመስጊዶች የተጠለሉ መንገደኞች ህዝቡ ሳይሰለች ምግብ እያቀረበላቸው እንደሚገኝ ተናግረዋል ሆኖም ችግሩ በፍጥነት እንዲፈታላቸው ጠይቀዋል ጀን ከተማ አስተዳደር ከንቲባ አቶ አበጀ ቢምረው በርካታ ሰዎች በተፈጠረው ችግር መንገላታታቸውን ለዶች ቬሌ ገልጸዋል ሰው ከፍተኛ እንግልት ውስጥ ነው ያለው ነዋሪው እያዋጣ ሃይማኖት ተቋማት አካባቢ ወጣቱም ያዋጣ የተወሰነው ተጓዥ ወደ መጣበት ተመልሷል አብዛኛው ግን አሁንም እዚህ ነው ያለው ብለዋል በተመሳሳይ ተዘግቶ አምስት ቀን ያስቆጠረው የልብራሃን አዲስ አበባ መስመር ተጓዦች መንገዱ በመዘጋቱ ምክንያት በከፍተኛ እንግልት ውስጥ እንደሚገኙ ተናግረዋል ለአስቸኳይ ጉዳይ እንዲሁም ለህክምና ወደ አዲስ አበባ የሚመጡ ችግሮች እየተጉላሉም እንደሆነ ለማወቅ ተችሏል መንገድ በመዘጋቱ ምክንያት ደብረ ብርሃን ላይ ህዝቡ ለከፍተኛ ችግር መዳረጉ የተናገሩት ተጓዦቹ እስካሁን ድረስ ችግራችንን ሰሚ መሆነ ተመልካች አላገኘንም ብለዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን የኦሮምኛ ቋንቋ ዝግጅት አቅራቢው ነው ጋዜጠኛ ዲያቆን ዮሴፍ ተሰማ በጸጥታ ኃይሎች መወሰዱ ተሰማ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሀን ስርጭት አገልግሎት ድርጅት የኦቲሲ ቲቪ የኦሮምኛ ቋንቋ ጋዜጠኛ ዲያቆን ዮሴፍ ከተማ በጸጥታ ኃይሎች ታፍኖ መወሰዱ ተገልጿል ጋዜጠኛ ዲያቆን ዮሴፍ ከተማ በወቅታዊ ጉዳይ ከብጽዋን አቦሊቃን ጳጳሳት ጋር ተደጋጋሚ ቃለመምልሶች በማድረግ ወደ ምእመናን ሲያደርስ መቆየቱ የሚታወቅ ሲሆን ትናንት ሰኞ የካቲ ቀን ቀኑ 2015 ዓመተ ምህረት ከቀኑ 10 ሰዓት አካባቢ በስራ ጉዳይ በመንቀሳቀስ ላይ ሳለ መካኒስ አካባቢ ለጥያቄ እንፈልጋለን የሚሉ የመንግስት የዘት አካላት ታፍኖ መወሰዱን ተዋህዶ ሚዲያ ማዕከል ዘግቧል በሌላ ዜና ፖሊስ ከሰሞኑ የያዛቸውን የኢትዮጵያ ኦርቶዶክስ ተዋህዶ ምእመናን በተመለከተ በሽብር ተግባርና ገ መንግስቱን ባይል ለመናድ የመደበኛ አደረጃጀት ፈጥረው ሲንቀሳቀሱ ይዣቸዋለሁ ለተጨማሪ ምርመራ 14 ቀናት ይሰጣኝ በማለት ለችሎቱ ጥያቄ ማቅረቡ ተገልጿል በዚህም ከሰሞኑ የተደራ ያላቸው የቤተ ክርስቲያኒቱ ቡድን አስር ጠበቆች በአንድ ችሎት ብቻ ቆመው መሟገታቸው የተገለጸ ሲሆን ረዥም ሰዓት የወሰደ ክርክር ለችሎቱ ማቅረባቸውንም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት ኤኦቲሲ ቲቪ ዘግቧል በዚህ መሰረት ሰባት ተጠርጣሪዎች በዋስ የተለቀቁ ሲሆን በመጀመሪያው መዝገብ መምህር ምረታብ አሰፋ ና ኪሩቤል አሰፋ ላይ የስምንት ቀን ጊዜ ቀጠሮ ተሰጥቷል በተመሳሳይ የጊዜ ቀጠሮ መጠየቂያ በሌላ መዝገብ ፌቨን ዘሪዩን ና በሩክታዩት ነቢዩ እንዲሁም ፋሲል አግደው ላይ ባጠቃላይ አምስት ሰዎች ላይ የስምንት ቀን ጊዜ ቀጠሩ በመስጠት ቀጣይ ቀጠሩ ላይ ከ1415 መቀጠሩም ተገልጿል የቤተ ክርስቲያኒቷ የመገናኛ ብዙሀን ስርጭት አገልግሎት ድርጅት በዘገባው እንዲህ አይነት ትንኮሳዎች እየጨመሩ ሊመጡ ስለሚችል ወንድሞችና እህቶች ወይም የህግ ባለሙያዎች በዚህ አጋጣሚ ሙያዊ አስራታችሁ ለቤተ ክርስቲያን እንድታበረክቱ ሲል ጥሪውን አቅርቧል ቤተ ክርስቲያኗ መንግስት ምእመናንና አገልጋዮችን ያለአግባብ እያሰረብኝ ነው ስትል ወቀሰች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክ አገረ ስብከት ሊቀጳጳስ ብፁ አቡነ ጴጥሮስ መንግስት እየወሰደ ያለው የእስራት እርምጃ የተጀመረውን ችግሮችን በሰላማዊ መንገድ በመነጋገር የመፍታቱን ጥረት እንዳብል አሻሰጋል ብለዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንግስት በሃይማኖት ጉዳይ ጣልቃ ገብቶብኛል በማለቷ በተለይም ባለፈው ሳምንት ሰፍኑ የነበረውን ውጥረት የቤተ ክርስቲያኗ አባቶች ከመንግስት ከፍተኛ ባለስልጣናት ጋር አርብ ባደረጉት ውይይት ረግቦ ይህንኑ ተከትሎም ቤተ ክርስቲያኗ የካቲት አምስት ቀን 2015 ዓ.ም ጠርታ የነበረውን የሰላማዊ ሰልፍ ጥሪን መሰረዟ ይታወሳል የቤተ ክርስቲያኒቱ ቅዱስ ሲኖዶስ ከትናንት በስቲያ በዚሁ ላይ በመንተራስ ቅዳሜ በሰጠው ጋዜጣዊ መግለጫ ውይይቱ አበረታችና ና በመግባባት ምር የተጠናቀቀ እንደነበር ገልጾ የቤተ ክርስቲያን አገልጋዮች ላይ ይፈጸማል ያለው ውክቢያ የመብት ጥሰቶች እንዲታገዱም ከስምምነት ላይ መደረሱን አሳውቋል ይሁንና በትናንትና ዕለት አስተያየታቸውን ለዶችቬላይ የሰጡት የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ና በሰሜን አሜሪካ የኒውዮርክ አገረ ስብከት ሊቀጳጳስ ብዙ አቡነ ጴጥሮስ በመንግስት በኩል የምናያቸው ምልክቶች ተስፋ ሰጪ ናቸው ብለን እያመን አይደለም ምክንያቱም አንዳንድ ልጆቻችንን አስሯል የፈረጁበትን መንገድ የጸጥታ አጠባበቁን እንዳያበላሽ እሰጋለሁ በመሆኑም እኛ ለሰላም ብሄር ነው ልክ መንግስትም እየሄደ ነው ብለን ለማመን እንቸገራለን ብለዋል ለቅዱስ ሲኖዶሱ ዋና ጸሐፊ ብዙ አቡነ ጴጥሮስ ከአርቡ ውይይት በኋላ ከሲኖዶሱ በመውጣት ህገወጥ ሲኖዶስ በመመስረ ከተከሰሱ ወገኖች ጋር ፊት ለፊት ተገናኝቶ የመወያየት እድል ተፈጥሮ እንደሆነና ለዚህም የተቀመጠ አቅጣጫ ካለ ተጠይቀዋል አቡነ ጴጥሮስም ለዚያ የተመደቡ የአቀራራቢ ኮሚቴ አባላት አሉ ሲኖዶሱን ወክለው የሚደራደሩ ሳይሆን የሚመጡ ወይም የሚመለሱትን ሰዎች ተቀብለው ወደኛ የሚያመጡ ከዚያም አልፎ በስርዓተ ቤተክርስቲያን መስረት የሚመጡን ከዚያም አልፎ ጥያቄ የሚያቀርቡ ከሆነ ያንን ጥያቄያቸውን የሚመልስ አንድ ኮሚቴ ተዋቅሯል ብለዋል ይህ በእንዲህ እንዳለ ቅዱስ ሲኖዶሱ በከፈተው የይቅርታ በር መሰረት አባ ንዋይ ስላሴ አክሊሉ አባት ለቅዱስ ሲኖዶሱ የይቅርታ ደብዳቤ በማቅረብ ስለመመለሳቸው ይታወቃል ብዙ አቡነ ጴጥሮስ ህገወጡ የጭሮ ጳጳስ በጉልበት የወሰዱትን ቦታ ለቋል መባሉን በተመለከተ በሰጡት አስተያየትም ህጋዊ አፋርና ምዕራፍ አድርጌ አገረ ስብከት ሊቀ ጳጳስ እንዳስረዱን ምእመኑ ወደ ቤተ ክርስቲያን መሄድ በማቆሙ መልቀቃቸውን አረጋግጠናል ብለዋል ዘርን ሃይማኖትን ለፖለቲካ ጥቅመዋል ቀይ መስመረን መተላለፍ ነው ሲሉ ፕሬዝዳንት ሳለወርቅ ወርቅ ዘውዴ ገለጹ የኢፌድሪ ፕሬዝዳንት ሳለ ወርቅ ዘውዴ የሃይማኖት ጉዳይ የቤተ እምነቱና የአባቶች ጉዳይ ነው ዘርን ሃይማኖትን ለፖለቲካ ጥቅመዋል ቀይ መስመረን መተላለፍ ነው ብለዋል የፕሬዝዳንቷ ጽህፈት ቤት በማብሬት ስስር ገጹ እንዳሰፈረው ፕሬዝዳንቷ እምነቶች ለእኛ ለአማኞች የመጨረሻ ምሽጎቻችን ናቸው ለጠፋ ህይወት ሀዘኔን እገልጻለሁ አለው ብለዋል አክለውም ኢትዮጵያ ባሏት ዘመናትን ያስቆጠሩ ባህሎቿ ሃይማኖቶቿና ታሪኮቿ እንኮራለን ያሉ ሲሆን ልንጠብቃቸውና ከጥቃት ልንከላከላቸው ይገባል ሲሉ አሳስቧል ፕሬዚዳንቷ ይህን መልእክት ያስተላለፉት ከብጹዕ ቅዱስ አቡነ ማቲያስ ጋር ከትናንት በስቲያ እሁድ የካቲት አምስት ቀን ካደረጉት ውይይት በኋላ ሲሆን ስለነበራቸው ቆይታ ማመስግነዋል በአፍሪካ ቀንድ የሚገኙ ከ አምስት ሚሊዮን በላይ ስደተኞችን ለመርዳት 84 ሚሊዮን ዶላር ተጠየቀ ኢትዮጵያ ሶማሊያ ጅቡቲ የመን እንዲሁም 48 የተመድ ኤጀንሲዎች ና ሌሎች ግብረሰናይ ድርጅቶች በአፍሪካ ቀንድ የሚገኙ ከ አምስት ሚሊዮን በላይ ስደተኞችን ለመርዳት 84 ሚሊዮን ዶላር የሚደርስ ገንዘብ ጠይቀዋል የዓለም አቀፉ የስደተኞች ተቋም በቅርቡ በኬንያ ናይሮቢ በሰጠው ጋዜጣዊ መግለጫ እንዳስታወቀው በአሁኑ ወቅት በምስራቅ አፍሪካ አስቸኳይ እርዳታ የሚያስፈልጋቸው በጣም በርካታ ስደተኞች ይገኛሉ ስለሆነም የተጠየቀው ገንዘብ ስደተኞች የሚያስፈልጋቸውን መሰረታዊ ፍላጎት ለማሟላት ወሳኝ ነው ብሏል በቀጠናው የስደተኞች ቀውስ ከጊዜ ወደ ጊዜ እየተባባሰ መምጣቱን የጠቀሰው ተቋሙ ይህን ችግር በመሰረታዊነት ለመፍታት አለም አቀፉ ማህበረሰብ ድጋፍ ሊያደርግ እንደሚገባ አመላክቷል ከስደተኞቹ ብዙዎቹ ሴቶችና ህጻናት መሆናቸው ደግሞ ችግሩን አስከፊ እንዳደረገው ተገልጿል ግጭት በአየር ንብረት ሳቢያ የሚመጡ አደጋዎች እንዲሁም ድህነት የሰው ልጆችን ለስደት እየዳረጉ ያሉ ቀዳሚ ምክንያቶች መሆናቸውን ተጠቅሷል የካቲት 26 ሀቃኑ 9 ሰዓት ጀምሮ ፈቂ አርቲስቶች በተገኙበት ለመቄዶኒያ 1 ሚሊዮን ዶላር መቄዶንያ የበጎ አድራጎት ማኅበር ምንም ጧሪና ደጋፊ የሌላቸውን ከ7500 በላይ የሆኑ ወገኖቻችንን እየረዳ ይገኛል የተወደዳችሁ መቄዶንያ ከ22 ቢሊዮን ብር በላይ የሚያወጣ ህንፃ እየገነባ ነው መስኮትና በር ግን የለው መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና የአይምሮ ህሙማኑን ለብርድመ ማጋለጥ ነው የሚሆነው ስለዚህ አንድ መስኮትና አንድ በር እየገዛን ህንፃውን በሙሉ በበርና በመስኮት እንሸፍናለን አንድ ሚሊዮን ዶላር ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ተቀኑ 9 ሰዓት ጀምሮ በዶንኪቲው ብንገናኝ ክብረትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን አንድ ብር ለመቆዶኒያ መርዳት ትችላላችሁ ታላቁን የደግነት ተምሳሌት መቆዶኒያን ደግፉ በ81 61 ቴክስት በማድረግእና መቄዶኒያን በመርዳት ኪሰወትን ያስባርኩ ህሊናዎትን ያርኩ ጓደኞችወትን በበጎ ስራ ይማርኩ በመቄዶኒያ ግቢ ውስጥ በሚገኘው አዳራሽ ሰርኮትን ማድረግ ይችላሉ ኒካ ክርስትና ቀለበት ሙታመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶኒያ አዳራሽ እንድታዘጋጁ አዳራሽ ንላለን ተመልካቾቻችን የሰዓቱ የሮሃቲቭ ዜናዎች ተከታታላችሁ ይመስሉ ነበር አብራችሁን ስለነበራችሁ ከልብና መሰግናለን ሰላም